እማንም ኢትዮጵያዊ ነኝ ለኑሮ ብለው ዜግነታቸው ለቀየሩ ትላለች መጨረሻው ላይ እዚ ላይ አምጥቻለሁ አጸደ ከደን ገነት ከተሞች ባንዳ የተወለድኩኝ ካራቱ ሃያላን ወንዞች ያንዱን ጠጥቼ ያደኩኝ ከልቤ ሳይሆን ካንገቴ የሌላ ዜግነት ያለኝ እኔ ኢትዮጵያዊ ነኝ አገር ቤት ይያለው ገና ሳልወጣ ወደ ውጭ አገር እሰማ ነበር ሁሉ ጊዜ እንዲህ ተብሎ ሲነገር ኢትዮጵያዊነት ጽድቅ ነው የቅድስት ሀገር ምሳሌም ምድሪቷ የምትባለው ዳግማዊት ኢየሩሳሌም ኢትዮጵያዊነት ሀብት ነው ተራርፎ የተበተነ በሌሎች ጫና ምክንያት ላይገኝ የተዳፈነ ኢትዮጵያዊነት ማጣት ነው የጥንቱ ዛሬም ይወራል ወሬውን ሰምተው ሲመጡ መረጃ ያደናግራል ኢትዮጵያዊነት ውበት ነው ሁሉንም ከሩቅ ይጣራል ቢዞሩ ቢመለከቱ ከማን ማን ይወዳደራል እኔ ግን ውድድር ብዬ ማማር መታየት ናፍቄ ዛሬ በባዕድ አገር የምኖር ተንደላቅቄ ዛሬ በባዕድ አገር የምኖር ተሳቅቄ የመመለሻ ቀጠሮዬ በፍጹም አልደርስም ያለኝ አዝጋሚ ኢትዮጵያዊ ነኝ ዝግመቴ ከኤሊብሶ ፍጥነቴ ብርሃን ጥሶ ፍላጎቴና ድርጅቴ ያልተገናኘ ጨርሶ ምስጢርን ብዘከዝከው አድማጭ አላምንም የሚለኝ አሳዛኝ ኢትዮጵያዊ ነኝ አውቃለሁ ኃጢአቴ በስቷል ውስጥናን ጠልቼ ለባዕድ ተገዝቻለሁ ለመኖር ብዬ በልቼ ከፎቅ ላይ ብንጠለጠልም ርቄ ብዙ ሳልሰማ ዘወትር የሚታየኝ ግን ያ የረኝነቴ ማማ አስሬ ውሃ ብጠጣም ስርቅ ታልተውም ያለኝ ናፋቂ ኢትዮጵያዊ ነኝ ኢትዮጵያዊነት ከፈለግ ስለምን ካድካት ብትሉኝ የማይሆን ምላሽ እንድሰጥ ግራ ቀኝ ብታዋክቡኝ ያልኩትን ብታጣጥሉት ከንቱ ውዳሴ መስሏችሁ እላለሁ ተሳሳታችሁ ዜግነት አይደለም ትነት ሲሞቅ ሰማይ ላይ ደርሶ ሲበርግ የሚዘረገፍ ልብ ላይ የኖረን እውነት ከቆዳ አንስቶ የሚገብ ዜግነት ምስጢር ነው እውነት በደም ቀለም ላይ ተሞልቶ ከልብ ላይ ነው የሚጻፈው በአላፍ የሰውነት ስር ወደ አካል የሚዳረሰው እኔም ላይ ያለው ይኸው ነው አይደለም የወረቀቱ ታድሷል እስካልተባለ የሚያልቀው አገልግሎቱ ስለዚህ ሁሉንም እርሱት ወረቀታቱ ባይነኝ የልቤ በልቤ ነው ያለ እመኑኝ ኢትዮጵያዊ ነኝ አላመኝ አላችሁለት ግን ያኔ ነው ተስፋ መቆርጠው የዜግነቴ ዝውውር ከደም የሚቋረጠው እመኑኝ አመሰግናለሁ